ሁለት ነገር ነው መልእክት ዛሬ ማስተላለፍ የምፈልገው ግን ነጻነት አለ እንድትሉ ሳይሆን መርህ ነው ግራቪቲ እንደ መልእክት አይነገርም ዛሬ ለነግራችሁ የምፈልገው ግራቪቲ ነው ብላችሁ ነጻነት እንዳለው መሬት ተሰባለች ይባላል እኛ ባንልም ተሰባለች እኛ ሳንወለድ መሬት ተሰብ ነበር ከሞትንም በኋላ መሳቧን ይቀጥላልና መርህ ነው እሺ መውሰድ ያለብን ሁላችሁ መርህ የማይቀየር ነው ያለ የነበረ የሚኖር ስኬትም መርህ ነው ማግኘትም መርህ ነው ማጣትም መርህን መጣስ ነው ግልጽ ነው ለማግኘት አይደል የተፈጠረው ሁላችንም ስለዚህ ሁለት ርዕሶች ናቸው መሰጣችሁ የመጀመሪያው ርዕስ ይባላል ይሄን ጻፉልኝ እስኪ በተግባር ኦኬ ሁለተኛው ርዕስ ደግሞ እንደዚህ ይባላል ኦኬ እነዚህ ነው አረፍ አረፍ በሉ ናው የመጀመሪያው ርዕስ ይሄ ማለት መወሰን መወሰን ማለት ይሄ ግብ ምናምን የሚለውን ነገር ተውትና እኔ በፍቅር የመኖር መብት አለኝ ይገባኛል የሚል ውሳኔ ያስፈልጋል መወሰን ምንም ውስጥ ነው መወሰን የዛሬ አመት ከተኩል አካባቢ በካምፓኒያችን በbreakthrough personal development company ለbranch ለመክፈት ሱዳን ሄጄ ነበር ለ እንደኔ ቅድ ደርሶ መስ ለ10 ቀን ሄጄ እሱ ባቀደው ደግሞ 25 ቀን ቆይቼ መጣ እንትን ተጨምሮልኝ ማለት ነው እና የተጨመረልኝ ምንድነው 10 ምናምን ቀን እስር ቤት ነበር የገባሁት ቀደም ስልጠና ተሰጥቷል እንደዚህ ስትሉ ያው ኮምፕሌን ስታደርጉ ሌላ ላይ ሶስቱ የት ያሳያል እናንተ ላይ ስለዚህ እዛ ውስጥ ሆነን እንዳልዋሽ ደግሞ ይሄው አብረን የታናሽው እንደሚያለ የእስር ቤት ጓደኛ አብረን የገባ ነውና ቻሌንጁ ያማለ አዎ ክላሽ ቢሰጡኝ እንደዚህ ምናምን ታንክ ባገኝ ደግሞ በጣም ጥሩ በተሻለ ምናምን የሚያስብል ነበር አዎ እነሱ ሐሳቦችም ሲመጡ መወሰን እንወስን ነበር ቁጭ ብለን እናወራ ነበር እነሱ ቻሌንጆችም ይያሉ ወክ ያረጋን ቪዥዋላይዝ እናረጋለን ለምን እንትን ደሞ እየተጠበቃችሁ በሱዳን ወታደሮች አምባሳደር ማለት ነው እኮ ዩ ኖ ስትቀይሩት እኮ ነው ማለት እና አሁን አንዳንዶቻችን ያው ቅድም ዳጊ በጣም ስትናገር ነበርና አንዳንዶቻችሁ ምን ሰርተው ይሆን የሚለው ነገር ጭንቅላቱ እናንተ አይደላችሁ እኮ ጭንቅላት ይጠይቃልና ምን አገባ በሉት ላይ ሁላችንም የራሳችን ምን አለ ንስር ቤት አለ አይዟችሁ ዘርፈን አይደለም ብራንች ዛሊን ከፍት ስንል ካምፓኒውን የፈሩ ተፎካካሪ አካላት በፖሊስ ገንዘብ ከፍለው ከተውን ነው አይደለም እንዴ እና እኮ ተመረቀልኝ አልኳችሁ ለነግራችሁ እኮ ነው ኦፖርቹኒቲ ያላለም ቀደም ማን ነበር ሼር ያደረገ ቻሌንጆች ውስጥ ሶል ነው አይደል ቻሌንጆች ውስጥ ምንድነው ያለው ኦፖርቹኒቲን ግራብ እናርግ ኦኬ ስለዚህ መጀመሪያ መወሰን ነበር ለምንድን ነው የታሰርኩት በየሳስብ እዛ ጋር እስር ቤት ከተውን 5 ሚሊዮን ብር እንድንከፍል ነው የተጠየቀውና 5 ሚሊዮን ብር ካሽ ስለሌለኝ በወቅቱ 3 ሚሊዮን ብር የሚያወጣ መኪና ስለነበረኝ እሱን ሸጠን ምናምን ከፍለን ወተናል እና ያ ኦኬ ስለዚህ ለቤተሰብ ያልኩ ለመጀመሪያ ጊዜ በህይወቴ የቤተሰብ ካፒታልን ግብ አድርጌያለሁ እድሜ ለሱዳን እስር ቤት ስለዚህ ምን አደረኩኝ 50 ሚሊዮን የቤተሰብ ካፒታል እንዲሆን ፈልጋለሁ 10%ቱ ካሽ አቬለብል ይሆናል ማንንም ተፎካካሪ እስር ቤት ሲከተይ ወዲያው በአረግብ ከፍዬ እንደወጣ ማለት ነው ደሞ ቆንጆ ለቪዥዋላይዜሽን ለምን ይመቻል ዲስትራክሽን የለም እዛ ግልጽ ነው ለምሳሌ ስልክ አይደወላችሁ 100% ከእናንተ ጋር ናችሁ ሰው እንዳይረብሻችሁ ጥበቆች አሉ ሀብት መሆናችሁን እንድታውቁ ደግሞ ጧት ጧት መጥተው የሚቆጥሯችሁ ፖሊሶች አሉ። ከሰዓትም እንደዚህ መጥተው ይቆጥሯችኋል። ናም አንዳንድ ጊዜ ያሳሰራችሁም ሰው ይጠይቃችሁ ይመጣል። ምንም አላረኩም። እንደዛ የመጡ ሰዎች በጭንቅላቴ ውስጥ እየመጡ ነውና ምን ልላችሁ ነው
እንደዛ አድርጌ ከስር ቤት ጀምሮ ቪዥዋላይዜሽን እንዛው ነው የሰራው ከዛ ወጣን ወደዚህ መጣን ሰራው ዘንድሮ አመቱ አለቀ ከዛ ቁጭ ብዬ መደመር ነበርብኝ የቤት ሰብ ካፒታል በካሽ ያለ በአሴት በፊክስድ አሴት በቤት መልክ በሱቅ መልክ ያለ በመኪና መልክ ያለ በሼር መልክ ያለ ደማመርኩት 35 ሚሊዮን ሆነ yes ስንት ተሳክቷል ስንት ተሳክቷል 35 ሚሊዮን 15 ሚሊዮን ስቻለሁ ግን ግብ ስላስቀመጥኩ ነው ሳትኩ ከዛ በፊት በህይወት ዘመኔ 50 ሚሊዮን ለቤተሰብ ካፒታል የሚል አስቀምጬ አላውቅ ምንድነው የሰጠኝ እስር ቤት ስለዚህ እናንተ እስር ቤት ገብታችሁ ታልሙ ወይንስ አሁንኑ ታልሙ ምረጡ እኛ እኮ ገባንላችሁ አይደል እንዴ ስለዚህ ታርጌት አሁንኑ አስቀምጡ you need to be liquid you need to be rich ሀብታም መሆን አለባችሁ ኮምፕሌን ከማረክ ፖሊሶቹስ ማን አላችሁ አይደል ቆጠር አድርጎ መስጠት እነዚህ እንትን ያረጉና ብትጮው ይባዛሉ እነሱ ልብ ብላችኋል ኮምፕሌንስ እናረክ አሁን ክፍለ ከተማ ሄዳችሁ የመሬትና የካርታ ጉዳይ ስትጠይቁ ያንዳንዱ በጽሁፍ ነው ዛጋ 2009 3009 ምናምን ኮመን ሆኗል ኮመን ከዛስ ሁለት አማራጭ አላችሁ አንደኛ ማማረርና ፌስቡክ ላይ ፖስት ማድረግ እቻገር ማለት እቻገር ስትሉ አራት ያረጋው ለምን እየተነቀብኝ ስለሆነ በጊዜ በልጬ ብታሰርም ሶወጣ እንተናረጋለ ለመሰላችሁ እሱም ቢታሰር ከፍሎ ነው የሚወጣው ሄሎ ከፍሎ ነው የሚወጣው ስለዚህ ከሌለ የለም ማያዝ ተፈልጋላችሁ ያዙ ማማር ተፈልጋላችሁ አማሩ ምሬቱም ይጨመርላችኋል ምትይዙትም ነገር ይጨመር አንዳንድ ሰው ደግሞ ከዚህ ግር ብሎ ውጭ ሀገር ይሄዳል እዛም ከፍለን ይስማ ስለዚህ አነስተኛና ጥቃቅን ላለመኖር ወደ ምን እንመጣለን ረሱ ወሰን ወሰን ይገባኛል በፍቅር ለም በቤት ውስጥ አንዳንድ ጊዜ ኩርፊያ የለመዳችሁ ሰዎች ከቤት ሰባብ አልጋ ለሳምንት ለ15 ቀን ለወር እኔ እንኳን ባከርፍ 3 ወር ነው ከዛ ወዲያ ተመልሼ ያውልኝ 3 ወርን በ30 አመት 3 ወር ካኮረፈ ከድሜው ስንተኛውን አክሮፎን ይኖረው ይሄ ሰው እኔ በደስታ ምን ኩርፊያ የሚባል ነገር የሌለበት ህይወት ልኖር ይገባኛል ስለዚህ ነው ቀደም ይቅርታ ሳሚ ይሰጠንን ይቅርታ የምትጠይቁትን ይቅርታ ኢንክሉዲንግ ያሰባችሁን ሰዎች ግልጽ ነው አሁን እኔ ያሳሰሩኝን ሰዎች የተወሰኑትን አሁንም ድረስ የገንዘብ ችግር ምናምን እየጠየቁኝ መሰጣቸዋለሁ ለሰው አይነገር አንዳንድ ሰው ግራ ይገባልና ምናልባት እሱ ትብስብ ከሚልበት ዝም ብላችሁ በሚስጥር መደገፍ ጥሩ ነው ለምን ከዳኒ ነው የተማርኩት ዳኒ የቀን ቡድን መስራች አባቱን ስድስት ሰዎች ገንዘብ ለመውሰድ ብለው ነው የገደሉበት ተበሳጭቶ የቴጀል ግደላቸው ብሎ አስቦ ሲታመም ትውት አረጋውና እስር ቤት ሄዶ አስጠርቷቸው እናንተ አባቴ ገዳዮች ሆይ እናንተ ገላችኋል እኔ ደግሞ እንደዚህ አዝኛለሁ ልገላችሁ ምናምን አሰው እናንተን መድገም ደበረኝና ታውቁት ስለዚህ ይቅርታ አርግላችኋለሁ ብሎ ከወጡ በኋላ ጎዳና ላይ ያሉ ምግብ ሲሰጣቸው ያቃል እኛ ደግሞ ምንድነው የሆነው ምንድነው የተደረጋችሁት ይቅርታ ላለ ማለት የቅድም ሳሚ ያላችሁን ትሬኒንግ ነው ሳሚ ደልቶት ምናምን ስለሚያምር እንደዛ መስሏችሁ ሊሆን ይችላል አይደለም ለራሱ እኮ ብዙ ይቅር ያላቸው ነገሮች አለ አለምንም ምክንያት ለኢትዮጵያ ራሱ እናስቸግራለን አለምንም ምክንያት ንደራደር ሲባል ማሞቶ እሺ እንግዲያውስ ሰው እኮ እናንተ ሂሳብ ላይ እንደዚህ ዜሮን በዜሮ እንደሚጣፋ እኮ አይደለም እዛ ስንት ተገልሏል እዚህ ስንት ተገልሏል ይያልና አጣፍተን አሁን እኩል ነው ንደራደር ቢባል መቼም አንደራደርም ድርድሩም ይጀምረው ስናልቅ አሁን አንዳንድ ሰው አሁንም ይከፋዋል የፖለቲካ ጉዳይ ነው እንዴ ምናምን አይደለም እኔ ማወራው የራሳችን ጉዳይ የኛ ፖለቲካችን ትልቁ ፖለቲካችን ቤታችን ቤታችን ፍቅር ይሁን ሰላም ይሁን በመስጋናና በይቅርታ የተሞላ ይሁን በሀብት የተተረፈረፈ ይሁን አለቀ እንደዚህ አይነት ቤቶች ተደማምረው ምርጥ ሀገር ይገነባል ስለዚህ ዛሬ ምን አርጉ ይገባኛል ብላችሁ ወስኑ በእውነት ነው ማለት በውሳኔያችሁ ውስጥ እግዚአብሔር አለ አላህ አለ ይረዳል አይረዳም ማን እናምነ ፈጣሪ
ዲዛይን ለማድረግ ነገ አይደለም ዛሬ
ለነገ ሆድ ለነገ መዝናናት ኢቭ ምናምን ከመጥሩ አሁንኑ ምንላ ቆይ ስክሪፕቶን እዛ ወረቀት ለዛት ወን አሁን ባላችሁ ነገር አሁን ያላችሁ ነገር ለጻፍ ቀስ በቀስ ከፍ ይያለ ይሄዳል እሱን በግልጽ አስቀምጡ እግዚአብሔር እድሜና ጤና ሰጥቶ 2015 አልቆ እንደዚህ ስንገናኝ ለሶስት ቀን ነው አንድ ላይ ካምፕ አድርገን ለምን ሁሉም ተራ በተራ ይወጣ ያን ይወሰሙት ያን ዲዛይነር ያን ግብ ያስቀምጡት እንደዚህ ያንዳንዱ ሆነ ከዛም በላይ ሆነ ይያለ ከያንዳንዳችን ጀርባ ሺዎች ተጠቅሞ ለማይታወቅ አንላለው እንኳን አደረሳችሁ መልካም አዲስ አመት